ሊያቀው የማይችል ምስጢር ጌታ ዛሬ ገልጦልኛል አሜን ማንም እራሱ መንግስት የማያቀው ምስጢር አሜን ዛሬ ቀኑ ስንት ነው አሜን 8/3 ወር 2014 ከቀኑ ለ9:10 ጉዳይ በሁለት አቅጣጫ እንደዚያ አየው ከሁለት ሀገር የሚወጡ በጣም ብዙ የተለቀቁ ነብሮችን አየው ማየው ከጠረፍ ነው በሁለት አቅጣጫ በዚህ በጦርነቱ ምክንያት በስውር ወጥመር ለማጥመድ በስውር ኃይላቸውን አድሰው ነብሮች በጣም ብዙ መንጋን የተቆጣ ነብር ወደዚህ ሲገባ አየውና እነኛ ነብሮች በሙሉ ሲያልቁ አየው ኢትዮጵያ ሊበቀል የተላከ በሁለት አቅጣጫ ከውጭ አለማቶች ላይ የተላከ ጠላት ዛሬ ተቃጠለ ዛሬ ስራው ፈረሰ ኢትዮጵያ የምታርፍበት ዘመን መጥቷል ሊያቀው የማይችል ምስጢር ጌታ ዛሬ ገልጦልኛል አሜን ማንም እሰይ እራሱ መንግስት የማያቀው ምስጢር ወዳዩ እስቲ ጣላት ወጥመዱ ተሰብሮበታል በሉት ጣላት ወጥመዱ ተሰብሮበታል የሆነ ወጥመድ ተሰብሯል አሜን እጆች ይነሱ ለካቶሳካቲ ካፋናው ካሳቴ ካባራዲጋ ረተከበስ ከበጀተከደ ሲባጋሃዳስ ካታጋ ረተገበስ ከበራዲጋባ አካሴታ የነገታ ሶቶኮ ሶቶ ኢየሱሴ ህዝቤ ታመልጣለህ ይላል ሰራዊት ጌታ ላከበስ ታካ ህዝቤን አስመልጣለሁ ይለኛል ጌታ ከፈራው ነገር ታመልጣለህ ይለኛል ጌታ አሳልፍ ያልሰጥም ይላል ጌታ አሜን ላቲያታካ ተከቦ ትላንት ባለፍክበት አትሄድም ይላል ጌታ አሜን አዲስ መንገድ አስከዳለሁ ይላል ጌታ ሻሊሃቶ ሰቴ እጅህን ይያሳግራለሁ ይላል ጌታ ለውጥ ይሆናል ይላል ጌታ ማልካቶስ ከፈዲያታ እመርጣለሁ የመረጥኩ ህዝብ ይላል ጌታ አልጥልህም ይላል ጌታ ጠላትህን አሳፍራለሁ ይላል ጌታ ቤትህን በክብር ሞላዋለሁ ይላል ጠላቶችን አሳፍራለሁ ይላል አልጥልህም እጅህን ይዣለሁ ይላል ሃላቲካኖ ሶቶ ወጥመዱን ሰብሬያለሁ ይላል ጌታ የተጠመደብህን ወጥመድ ሰበርኩ ይላል ጌታ የጠበቀኝ አፍርም ይላል ጌታ አላሳፍርህም ይላል ጌታ አንገትህን አትደፋም ይላል ጌታ ኤላቲያኖስ እንደ ጠበቁብ ሳይሆን እኔ አልኩት ባንተ ህይወት ይሆናል ይላል ጌታ ተነሳው ይለኛል ጌታ እጅህን ይዛለው ይለኛል ጌታ ሃሌሉያ መናካሳቲኒያቶ አላታችሁ ያፍራል ጠላትሽ ያፍራል አንቺ አንገትሽን አደፊም ጠላትሽ አንገቱን ይደፋል ሌላ ኮሮ ዶጎሶቶ አሳርፋለሁ ይለኛል ጌታ ትውልድን አሳርፋለሁ ይለኛል ጌታ ኢትዮጵያ የምታርፍበት ዘመን መጥቷል ኢትዮጵያ የምታርፍበት ዘመን መጥቷል ዛሬ ቀኑ ስንት ነው ስንተኛ ወር 8/3 ወር 2014 ከቀኑ ለ9:10 ጉዳይ ሰዓት የምናገረው የሚሆን ነገር ስላለ ነው አሜን በሁለት አቅጣጫ እንደዚያ አየው በሁለት አቅጣጫ ከሁለት ሀገር የሚወጡ በጣም ብዙ የተለቀቁ ነብሮችን አየው ማየው ከጠረፍ ነው በሁለት አቅጣጫ በዚህ በጦርነቱ ምክንያት በስውር ወጥመር ለማጥመድ በስውር ኃይላቸውን አድሰው ነብሮች በጣም ብዙ መንጋ ነብር የተቆጣ ነብር ወደዚህ ሲገባ አየውና እነኛ ነብሮች በሙሉ ሲያልቁ አየው አንድ ሳይቀር እነኛ ነብሮች ሞተው አየውኝ
በጣም የሚገርማችሁ ነብሮቹ እንዲህ የተዘረጋ የኢትዮጵያ ባንዲራ ነበር ያንን ባንዲራ ለመቀዳደድ ከሁለት አቅጣጫ በሁለት ሀገር አማካኝነት እርዳታ አድርጎ ኢትዮጵያን ለመረበሽ የሚገቡ ነብሮች እግዚአብሔር ሲጨርሳቸው አሳየ አሜን ተሰማላችሁ በቅርብ ቀን ይሄ ይሆናል አሜን ግን በሁለት አገሮች ላይ ከውጭ አገር ነብሮች ተልከው ወደ ኢትዮጵያ ገብተው መውጣት ሲያቀታቸው ባንዲራውን ሳይነኩት እንዳለ ምሽክ ብለው ሲያልቁ አይቻለ እግዚአብሔር እንደዚህ አለኝ በሁለት አቅጣጫ ከውጭ አገር በርዳታ አማካኝነት የገቡ ጠላቶች ዛሬ ተወቅተዋል አለ እስቲ ተወቁ በሉ አንዴ እግዚአብሔር ምስክሬ ነው በቅርብ በዚህ በህዳር ወር ውስጥ አላችሁ በቅርብ የሚያዙ የሚመቱ ጠላቶች አሉ እግዚአብሔር አሳርፋለሁ ይላል እስቲ ታይዘዋል በሉ ታጠገባቻለሁ ስንት ነው ቀኑ ዛሬ 8 ስንተኛ ወር 3ኛ ወር 2000 ስንት 2014 በደንብ ስሙ ከውጭ ሀገር የመጨረሻ ጊዜ ኃይላቸውን አጠናክረው ሾልከው ገብተው የኢትዮጵያን ነገር ለማበላሸት የተናቁ በሁለቱም አቅጣጫ አንድ አይነት ነብሮች ናቸው ያ ነብር ከገቡ በኋላ እነኛ ነብሮች ፍለፊት ላይ ያንን ባንዲራ በጣም አይቼ የማላቀው ትልቅ አረንጓዴ ቢጫ ቀይ የሆነ ትልቅ ባንዲራ ይዮና ያንን ባንዲራ ለመበጫጭክ ሲሞክሩ አቅም ሲያጡ አየዋቸው እንደገና ወዲያውኑ እነኛ በሙሉ የገቡ ነብሮች የተቆጡ ነብሮች ሲሞቱ አየው ጠላት ሞቷል አሜን ለርዳታ የመጣ ጠላት ሞቷል አሜን በክፉ የመጣ ጠላት ሞቷል አሜን ለበቀል የመጣ ጠላት ሞቷል አሜን ልበቀል ወደ ኢትዮጵያ የተላከ ጠላት ሞቷል አሜን ኢትዮጵያ ልበቀል የተላከ በሁለት አቅጣጫ ከውጭ አለማቶች ላይ የተላከ ጠላት ዛሬ ተቃጠለ ዛሬ ስራው ፈረሰ ወጥመዳቸው ተሰበረ በቅርቡ ተሰማላችሁ እየጠፋ ይኸውላችሁ እንዴ ነው የሚሆነው አሁን በደንብ ስሙኝ እየጠፋ እየከሰመ ሲሄዳ ያለው እስቲ ጠላት ጠፍቷል በሉት ደም ጠጪው ተወጋ በሉት ነብር ታቃላችሁ ደም ነው የሚጠጣው መጀመር እና የተቆጣ በጣም እነኚ የህንድ ነብር የሚመስሉ ነው ያየው በጣም ትልልቆች ተቆጥቶ በጣም ብዙ ናቸው ገብተው ግን ሲሞቱ አየው እኔ ምጸልየውን ጸሎት እናንተ ምጸልዩትን ጸሎት እግዚአብሔር ይሰማል የኢትዮጵያ ጠላት በኢየሱስ ስም የወደቀ ይሁን ከውጭ አገር ላይ በርዳታ መልክ የሚከቡ የተሰወረ አጀንዳ ይዘው የሚመጡ በጌታ በኢየሱስ ስም ይዋረዱ አሜን ያልተጠበቀ ነገር አሜን እነን ሰማይ ካልሆነ እግዚአብሔር ካልሆነ ማንም አይገልጥም ያልተጠበቀ ነገር ተሰማለ በሉ ታጠገባቻለሁ ሰው የረፍት ዘመን ከፊት መጥቷል በሉ ታጠገብ የጠላት ስራ ሁሉ የፈረሰ ይሁን አሜን ይፍረስ እግዚአብሔር ሆይ ኃይልህን ላክ አሜን እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ተብሎ እንደተጻፈ ሃሌሉያ በዚህ ጉዳይ ላይ አንተ ምልክት ስለምታረግ አሜን ስለምትዋጋ አመሰግናለሁ አስገራሚ የሆነ ነገር ተሰማላችሁ በዚህ በህዳሮር አስገራሚ የሆነ ነገር ተሰማላችሁ በዚህ በህዳሮር ዛሬ 8 ነው ነገ ሊሆን ይችላል ተነጎዳ ሊሆን ይችላል በዚህ 3 ቀን ውስጥ ሊሆን ይችላል 4 ቀን ውስጥ አላውቅም የሆነ አስገራሚ ነገር ተሰማላችሁ አስገራሚ ነገር ይሆናል እግዚአብሔር ሊረዳን ወደዚህ እጁን ዘርግቷል አባቶይ አመሰግናለሁ ጥብጨባ እልልታ ለሰራው ጌታ ለእግዚአብሔር